ወረቀትን መስራት ሙስሊሞች ሲችሉ ወረቀት እየሰሩ ቁርአን በወረቀት መጻፍ ተጀመረ። እንደዚሁም የአባሲድ መንግስት ደዋዊን የዘካ የተለያዩ ታክስና አጠቃላይ መንግስታዊ ደብዳቤዎች ከብራናና ፓፒረስ ወደ ወረቀት ተሸጋገረ ማለት ነው። ሙስሊሞች በደንብ ወረቀትን መስራት እየቻሉ ሲመጡ ሌላ ምን ኦፖርቹኒቲ ይዞላቸው መጣ? በ761 ከአስር ዓመታት በኋላ ሙሉ ለሙሉ እስላማዊ ኸሊፋ ግዛት ማንኛውም ለመንግስታዊ ይሁን እርስ በርስ የሚደረጉ ደብዳቤዎችም ስራዎች በጠቅላላ ከዚህ በፊት የነበረውን ፓፒረስ እና ብራና ቀርቶ ሙሉ ለሙሉ በወረቀት ላይ ጥገኛ እንዲሆን ማድረግ ብቻ ሳይሆን ብዙ ወረቀት መመረት በመቻሉ በዚህ ወረቀት መብዛት ምንን ይዞ መጣ? የሚጻፍ አዲስ ኖሌጅ፣ አዲስ እውቀት ያስፈልጋል። ይሄን በራሱ ምን ፈጠረ? በ762 ላይ በይተል ሂክማ የሚባል ሃውስ ኦፍ ዊዝደም ተብሎ የሚታወቀው እንዲመሰረት ሰበብ ሆነ ማለት ነው። ይህ ለምን ሆነ ብለን ስንጠይቅ ብዙ ወረቀት አለ ማለት ብዙ እውቀትን ማመንጨት ይቻላል። ለዚህ የተደረገው ምንድን ነው? ቀደምት የነበሩ የግሪክ የተለያዩ የፐርሺያን የነበሩ ሳይንሳዊ ሙከራና የተለያዩ ጥረት የያዙ የሳይንስና ቴክኖሎጂ መጽሐፍቶች፣ የፍልስፍና መጽሐፍቶች ወደ አረብኛ እንዲተረጎሙ ለሚተረጉሙ ሰዎች በይተል ሂክማ ውስጥ ስራ ተቀጥረው እንዲተረጉሙ እድል ተሰጣቸው። ይሄ ደግሞ አዳዲስ ኖሌጅ ወደ ሙስሊሞች ገባ። የግሪኮች ነው የፋርሶች ነው የሚባል ነገር የለም። ኖሌጅ ኖሌጅ ነው። ከቻይናውያንም ተምሯል፣ ከግሪኮችም ተምሯል፣ ከፋርሶችም ተምሯል፣ ከተለያዩ አካላት ሙስሊሞች ተምሯል። በዚህ መልኩ እውቀት እየተሸጋገረ ሲመጣ ምን መጣ? የትርጉም አብዮት ተፈጠረ። እንዴት አብዮቱ መጣ ሲባል መጽሐፍን የሚተረጉም ሰው በተረጎመ መጽሐፍ ልክ የገጹ ብዛት ሚዛን ላይ ተቀምጦ ያን የሚያክል ወርቅ ለተረጎመው ሰው ይሰጣል። ለምን? ሙስሊሞች የማያውቁትን አዲስ እውቀት ስላመጣ የእሱ ትርጉም ስራ። ስለዚህ ሰዎች ለመተርጎም እሽቅድድም ውስጥ ገቡ። በወርቅ ነው ክፍያው። ስለዚህ እንዳለ ማህበረሰብ ወደ ምን ገባ? ወደ ትራንስሌሽን ሪቮሉሽን ገባ፣ ወደ ትርጉም አብዮት ገባ ማለት ነው። ይሄ በአጠቃላይ ሙስሊሞች ከቀደምት ህዝቦች እንደገና ተምረው የራሳቸውን እሴት ጨምረው ሞዲፋይ አድርገው ምርምሮቻቸው በሳይንስና ቴክኖሎጂ በተለያዩ ስፔስ ጉዳዮችና መሰል ሂደቶች ተያያዘ። ሙስሊሞች በዛን ሰዓት ላይ እንዴት ሰዎች እንደ ወፍ መብረር ይችላሉ ብለው ምርምር ያደርጉበት እንደ አባስ ፈርነስ አይነቶቹ ለምንድን ነው ወፎች መብረር የቻሉ የሰው ልጅ ለምን መብረር አይችልም ብሎ አውሮፕላን መነሻ የሆነውን ቴክኖሎጂ በዛ ጊዜ ነው ሙከራዎች የተደመሩ። የኢብኑ ሲናን መጽሐፍቶችን ብትወስዱ ሽፋ የሚባለው መጽሐፍ ኦልሞስት ለአንድ ሺህ ዓመታት ዓለም ላይ ከፍተኛ ኢምፓክት የፈጠረ ለ400 ዓመታት ደግሞ ኦልሞስት ዓለም ላይ ባሉ ዩኒቨርሲቲዎች ሁሉ ቴክስት የነበረ መጽሐፍ ነው በሕክምና ዘርፍ። በዚህ መልኩ በነበረበት ሰዓት ሙስሊሞች በማዕሙን ዘመንም በአቡ ጃፈር አልመንሱርም ቀጥሎ በቃድርም ዘመን በተለያየ መልኩ እየተስፋፋ ምርምሩና እውቀቱ በሄደበት ሰዓት ከሰላት ጋር ተያይዞ ኤግዛክት የሰላትን ሰዓትና ቂብላን ለማወቅ ሙስሊሞች ኮምፓስን መስራት፣ ሰዓትን መስራት፣
የተለያዩ ነገሮች ላይ ቢዚ የሆኑበት ጊዜ ነበር። በዚህ ሰዓት ላይ ሙስሊሞች በጣም ረቀው ሄደው አውሮፓውያኑ ደግሞ ጨለማ ውስጥ የነበሩበት የጨለማ ዘመን ውስጥ ነበሩ። ያኔ የዓለም የተማሩ ሰዎች ቋንቋ አረብኛ ነበር። ምክንያቱም ቀደምት የነበሩ ዕውቀቶች ወደ አረብኛ መተርጎም ብቻ ሳይሆን በዘመኑ አሉ የሚባሉ ሳይንቲስቶች የሚናገሩት የሚጽፉት አሉ የሚባሉ ስኩሎች በአረብኛ ቋንቋ የሚሰጡ ነበር። ለምሳሌ ዓለም ላይ ለመጀመሪያ ጊዜ በትምህርት መስክ ዩኒቨርሲቲ እና ኮሌጅ የተከፈተው በሙስሊሞች ዘንድ ነው። PhD ሲባል ተማሪዎች ታውቃላችሁ። PhD የሚለው ራሱ ከሙስሊሞች የተወሰደ የኢጃዛ ኢኩቫለንት ነው። ለዚህ ደግሞ እንዴት እስላማዊ ትምህርት ስርዓት ለዓለም ስርዓት መሰረት እንደሆነ ጆርጅ መክዲሲ የሚባል ጸሐፊ The Rise of Islamic College and Universities በሚል soft copy-ውን ኢንተርኔት ላይ ታገኛላችሁ። PhD-ውን የሰራበትን ዓለም ላይ ትምህርት ቤት መነሻ የሆነው ኮሌጅ እና ዩኒቨርሲቲ የሚባል ዓለም ላይ የመጣው ከሙስሊሞች ተኮርጆ ነው። በጠቅላላ ወላ ኦክስፎርድ ወላ ምናምን ሁሉ